የመጀመሪያ ፍቅራቸውን የሚፈልጉት የ123 አመት ድንግል ሰላም ውዴ ሁሉ ተመልካቾቻችን እንደምን ቆያችሁልን ዛሬም እንደተለመደው አዝናኝና ቁም ነገር አዘል በሆነ ቪዲዮ ተመልሰናል በዛሬ ዝግጅታችን የ123 አመት የእድሜ ባለጸጋና ድንግል ሴት ታሪክን የምንነግራችሁ ይሆናል እኚህ ድሜ ጠገብና ድንግል ሴት ማን እንደሆኑ የት እንደሚኖሩ ለምን እስካሁን ድንግል መሆን እንደቻሉና ስለ ግለሰቧ አሳዛኝና አስገራሚ መረጃዎችን ይዘን መተናል እስከ ፍጻሜው አብራችን ቆዩያል ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰብ ይሆኑ እያል ወደ ዛሬ መረጃ እናሳልፋችሁ የሰው ልጅ ይወለዳል ከቤተሰቦቹ ጋር በመሆን ያድጋል ቀጥሎም እድሜው ላቅ ማዳምና ላቅ መህዋን ሲደርስ ወይንም ለጋብቻ ሲደርስ የሚፈልገውን የወደደውን መርጦ ማግባትና መውለድ ያለና የሚኖርም ነው ነገር ግን አንዳንድ ግለሰቦች አንድም በተለያዩ ምክንያቶች አንድም ደግሞ የሚሆናቸውን የፍቅርና የትዳር አጋር ባለማግኘታቸው ሳያገቡ ለረዥም ጊዜያት በመቆየት እድሜያቸው ከጋብቻ ያልፍና ለማግባትም ሆነ ለመውለድ ሲጀገሩ ይስተዋላሉ ታዲያኛውን በዛሬ ፕሮግራማችን የምንመለከተው ከነዚሁ ግለሰቦች መካከል የሆኑትን አንድ ሳያገቡ 123 አመት የሞላቸው እድሜ ጠገብና ድንግል ሴትን ልናስቃኛችሁ ወደናል ብዙ ሰዎች ወደ መቶ አመታትን በምድር ላይ ለማስቆጠር ባይታደሉም እኚህ በዛሬ ቪዲዮ የምናስታውቃችሁ የሩዋንዳ ተወላጅ የሆኑት ሴት ግን የአንደኛውና ና የሁለተኛው የአለም ጦርነት እንዲሁም የቀዝቃዛው ጦርነት ዘመንን ጨምሮ አሳልፎ እስከ ዛሬ ድረስ በህይወት ይገኛሉ የ 23 ዓመት የዕድሜ ባለጸጋ እኚህ ሴት ዕድሜ ዘመናቸውን በሙሉ በገጠራማዋ የሩዋንዳ ክፍል ባይኑ ተብላ በምትጠራ አካባቢ ይኖራሉ ብሩቴሪሳ ኒራክ ጆምባ በሚባል ስም የሚታወቁት እኚህ ሴት ሙሉ ህይወታቸውን ድንግል በመሆን ከመቆየታቸውን በተጨማሪ የወንድ የፍቅር ጓደኛ ኖሯቸው አያቅም የእኚህ ሴት ታሪክ መጀመሪያ ላይ ሲሰሙ ለማመን ሊከብ ቢችልም ከ123 ዓመት የብቸኝነት ህይወት በኋላ የትዳር አጋር በመፈለግ ላይ እንደሚገኙ ተናግረዋል እድሜያቸውን በሙሉ በወንድ ቅፍ ውስጥ አድረው የማያውቁት እኚ ግለሰብ በእነዚህ ዓመታት ውስጥ የራሴ የሚሉትን ሰው በትግስት ሲጠባበቁ እንደቆዩም ይናገራሉ ነገር ግን ምንም እንኳን ፍላጎታቸው ይህ ቢሆንም የልባቸውን ጉድለት ሊሞላ የሚችል ሰው እስካሁን ድረስ አልተገኘም እንደ አውሮፒያን አጣጠር በ1900 ዓ ም የተወለዱት ትሬዛ ረዥም ዕድሜን በመኖር የዓለምን ክብረ ወሰን ለመያዝ በግተዋል። ሆኖም ትሬዛ ባልተለመደ መልኩ ረዥም ጊዜ የመኖር ጸጋ ማግኘት ብችሉም የሚፈልጉትን የፍቅር አጋር ባለማግኘታቸው ደስተኛ አደሉም እኔ የ123 አመት ሰው ነኝ ነገር ግን ባልም ሆነ ፍቅረኛ ኖሮኝ አያውቅም እድሜ የሙሉ ድንግል መሆኔም እውነት ነው ምናልባትም ባል ቢኖረኝ ልጆች ሊኖሩኝ ይችላል የሚሉት ትሬዛ አሁንም ቢሆን ባልም ሆነ ፍቅረኛ ማግኘት ምኞታቸው እንደሆነም አልለበቁም። ቴሬዛ ወጣት በነበሩበት ጊዜ ልጃገረዶች ከወንድ ጋር አብረው ከታዩ እንደ ነውር ይቆጠር ነበር በጊዜውም ታዲያ ሴቶች ከወንዶች ጋር ቆመው ሲያውሩ ማየት ያልተለመደ ከመሆኑም አንጻር ተሬዛ በዚህ ተጽዕኖ ውስጥ ማድረጋችሁ ወንዶችን እንዲፈሩና የተገለለ ማንነት እንዲኖራቸው አድርጓቸዋል በህይወታቸው ውስጥም ለረዥም ዘመናት ለወንድ የፍቅር ስሜት ያላደረባቸው ሲሆን ይህንንም ለመቅረፍ ቤተሰቦቻቸውና ጓደኞቻቸው የበኩላቸውን ቢጥሩም ሳይሳካላቸው ቀርተዋል ስለ ወጣትነት እድሜያቸውም ሲያስታውሱ በእኔ የወጣትነት ዘመን ወደ ከተማችን የሚመጡ ብዙ ወንዶችን አይቻለው ነገር ግን ነገር ግን ለማንም የፍቅር ስሜት አልነበረኝም ይላሉ አብዛኛው ጊዜም የሚያሳልፉት የስፌት ስራዎችን በመስራትና ቤት ውስጥ ስራን በማገዝ ሲሆን የተወሰኑ ጓደኞችም የሚቀርብላቸውን ጥያቄ በመቀበል ያገቡ ነበሩ ለኔም የተለያዩ የጋብቻ ጥያቄዎች ቢቀርቡልኝም ዝግጁ በመሆንበት ጊዜ አገባለው በማለት ለቤተሰቦች የሚቀርቡ ማንኛውም ልጃችን ዳሩልኝ የሚል ፈላጊ አልፈልግም ስል ቆይቻለሁ ይላሉ አፊማክስ እንግሊሽ ከተሰኘው የሚዲያ ተቋም ጋር ባደረጉት ቃለ ምልልስም እንዴት እስካሁን ድረስ የወንድ ጓደኛ ሊኖራቸው እንዳልቻለ እንዲህ ሲሉም ገልጸዋል ወንድ ልጅ እርቃኑን ሆኖ አይቻል አቅም ለ123 ዓመታትም ፍቅርን የማግኘት ያልተሟላ ምኞት ይዤ በተስፋና በልብ ሙሉነት ሲጠባበቅ ኖሮ ያለው ብለዋል እንዳዛውንቷ ገለጻ ያደኩበት ባል ሴት ልጅ በራሷ የፍቅር ግንኙነት እንድትመሰረት የሚከለከል ሲሆን አንዲት ሴት የትዳር አጋር የሚሆናት ወንድ እንድታገኝ የሚፈቀድላት በቤተሰቧ አማካኝነት ነው በባህላችን መሰረትም ልጃገረዶች ከወንዶች ጋር ብቻቸውን እንዲሆኑ አይፈቀድላቸውም በዚህ ምክንያት ለብቻ መኖርን የህይወት መንገዴ አድርግ ለብዙ ዘመናትም ኖር ያለው ይላሉ ከጊዜ በኋላ ወላጆቻቸው የትዳር አጋር የሚሆናቸውን ሰዎች ቢያመጡላቸውም አሻፈረኝ በማለት ለብቻቸው መኖርን መርጠዋል ይህም የአናናን ሁኔታ እያደገ ሲሄድ ወንዶችን በእጅጉ እንዲፈሩ እንዳደረጋቸው ና ይህም ከወንዶች ጋር ምንም አይነት ግንኙነት እንዲፈጥሩ ምክንያት ሊሆናቸው እንደቻለም ተናግረዋል ወጣት በነበርኩበት ጊዜ ከወንዶች ጋር ምንም አይነት ግንኙነት መመስረት አልፈልግም ነበር ይህም ለፍቅር የሚሆን አጋር እንዳላገኝ አድርጎኛል ይላሉ በብቸኝነትና የህይወት አጋር በማጣት ከባድ ኑሮ የሚገፉት እኛ ዛውንት ከተቃራኒ ጾታ ጋር ምንም አይነት ግንኙነት ሳይኖራቸው የእርጅና ህይወታቸውን በመግፋት ላይ ይገኛሉ በብቸኝነት ሙሉ እድሜያቸውን የኖሩት እኛ ዛውንት በመጨረሻም አግብቶ የመኖርና የትዳር አጋር የማግኘት ፍላጎት በውስጣቸው መመላለስ እንደጀመረም ይናገራሉ ነገር ግን ይህም ፍላጎታቸውን ለማሟላት በእድሜ መግፋታቸው ና የወጣትነት ጊዜያቸው በማለፉ የሌሎች ወንዶችን ቀልብ ለመሳብ አልቻሉም ለወንዶች የተወሰነ ስሜት ሊኖረኝ የቻለበት ጊዜ ላይ ሲደርስ የወጣትነት ዘመን ያልፎ ነበር በዚህም ለእኔ የሚሆን ወንድ ለመሳብ የሚያስችል ሁኔታ አልነበረኝም አሁን ላይ የሚወደኝ ሰው ባገኝ ና የትዳር ጥያቄ ቢቀርብልኝ ሳላቅ ማማ ምክንያቱም የሚንከባከባትና የሚወዳት ወንድ የማትፈልግ ሴት አትኖርም አሁን ላይም እድሜ ለዚህ ባይሆን ተስፋ ሳልቆርት ባልጠብቃለሁ ሲሉ ትዳር የመያዝ ምኞታቸውን ተናግረዋል በአሁኑ ሰዓትም ትሬዛ በደሳሳ ጎጆቸው ውስጥ የድህነት ህይወታቸውን የሚገፉ ሲሆን በድህነትና በእርጅና መጫጫ ምክንያትም ለራሳቸው የሚሆን በቂ ምግብ ለማግኘት ተቸግረዋል ሰዎችን በምግብና በተለያዩ ሁኔታዎች እንዲረዳቸው የጠየቁ ሲሆን በእርጅናና በአቅም ማነስ በርካታ ነገሮችን በራሳቸው መስራትና ራሳቸውን መደገፍ እንደከበዳቸውም ይናገራሉ አንዳንድ ጊዜም ሳልበላ ቀናትን አሳልፋለሁ ዝናብ በሚዘንብበት ጊዜም ቤቴ ደሳሳ ስለሆነ ድንገት ቢፈርስብ ሲንስ ብይ ይሰጋለው ይላሉ ሰዎችም ይህንን ድህነቴን አይተው በምግብ አልጋ ቤቴን በማደስ እንዲሁም በሌሎች ነገሮች ቢያግዙኝ ደስተኛ ነኝ ይላሉ አዛውንቷ እያንዳንዱ ቀን ባለፈ ቁጥር በብቸኝነት እየተሰቃዩና የመኖር ተስፋቸው እየመነመነ ቢሄድም ቀን አልፎ ቀን ሲተካ ሁሌም የንጋ ፀይ እንደሚያዩ በማመን ና የትዳር አጋራቸውም አንድ ቀን እንደሚመጣ ተስፋ በማድረግ እየተጠባበቁ ይገኛሉ ውድ ተመልካቾቻችን የዛሬ መረጃችን ይህን ይመስል ነበር ባደረስናችሁ መረጃ እንደተደስታችሁበትና ትምህርት እንዳገኛችሁበት ባለሙሉ ተስፋ ነን የዛሬውን አበቃን በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን ያሰብናቸውን መረጃዎች ይዘንላችሁ እንቀርባለን ቪዲዮውን ላይክ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኑን እንዳይረሱ በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማ visit the